ኢትዮጵያ ሉዓላዊነቷ እንዳይደፈር የህዝብ ደጀን ሆኖ ለቆመው የኢትዮጵያ መከላከያ ሰራዊት በተለያዩ መልኩ እየተደረጉ ያሉ ድጋፎች ተጠናክረው ቀጥለዋል። በአዲስ አበባ ያሉ የህብረተሰብ ክፍሎች ከገንዘብና ከቁሳቁስ ድጋፎች አንስቶ ከመከላከያ ሰራዊቱ ጎን መሆናቸውን በተለያዩ የድጋፍ ሰልፎች እየገለጹም ይገኛሉ። በካራማራ ጦርነት ዘምተው አዳዲስ ስሪት የሆኑ የጦር መሳሪያዎችን ሁሉ በጠላት ላይ እንደተለማመዱ የሚገልጹት የቀድሞ ኢትዮጵያ የጦር ሰራዊት አባልና የህግ ባለሙያ ሻለቃ ብርሃኑ ታደሰ ኢትዮጵያ በተለያዩ ጊዜያት የገጠሟትን ፈተናዎች ማለፍ የቻለችው በልጆቹ አንድነትና ጥንካሬ መሆኑን ነው የሚያስረዱት። ወጣቱ ትውልድ በአሁኑ ጊዜ ምርጫ የለውም። አገር ስትወረር፣ ዳር ድንበር ሲደፈር የግዴታ ከመከላከያ ጎን መሰለፉ ታሪክ ራሱን ደግሞ ማየታችን ነው። ሀገር ወደ እድገቷ እየተጓዘች ባለችበት ወቅት ስኬቷን ለማደናቀፍ ፈተናዎች እየበዙባት እንደሆነ የሚናገሩት በአርብቶ አደር ዘርፍ የግብርና ባለሙያና የልማት ተሳታፊ ዶክተር ሰለሞን ደስታ ይህንንም ፈተናም በጥንካሬ እንሻገረዋለን ብለዋል። እንደሚባለው እንግዲህ ሊነጋጋ ሲል ትንሽ ጭጋግ ይኖራል። ያንን ጭጋግ አሁን እያለፍነው ነው፣ እናልፈዋለን። የመጣብን ተጽዕኖ ዘርፈ ብዙ ነው። በሁሉም ዘርፍ ግን አንዳንድም ህዝቡም ሰራዊቱም ያለ የሌለ አቅሙን አስተባብሮ የሚያደርገው ጥረት በእኔ ግምት በጣም የሚደነቅ ነው። እንደምንወጣውም ምንም ጥርጥር የመጀመሪያችን አይደለም። ከአድዋ ጀምሮ የመጀመሪያችን አይደለም። እንደምንወጣው ምንም ጥርጥር የለኝም። ሀገር ሰላም ስታጣ ሰው ወጥቶ መግባት እንኳን የማይችልበት ሁኔታ እንደሚፈጠር የሚገልጸው የወፍጮ ቤትና እህል ንግድ ችርቻሮ ነጋዴው አቶ መሐመድ ውጅራ መከላከያ ሰራዊቱ ለሰላም ማስከበር እያደረገ ያለው አስተዋጽኦ በምንም የሚተመን አለመሆኑን ይገልጻል። አገር ከሌለች ሰላም ከሌለ አይደለም መነገድ፣ ሰው ከቤቱ መውጣት እንደማይችል እገነዘባለሁ እና ሁሉም ለሀገሩን ሰላም ለሀገሪቷን ደህንነት ከመከላከያ ጎን እንዲሰለፍ ቢያንስ መከላከያ ሄደን በአካል ተዋግተን ባንረዳ እንኳን ከሚያውኩ ነገሮችን ወደ መጠጋት ራሳችን ወደ ማግለል ብንተባበር። ከመከላከያ ሰራዊቱ ጎን መሆናቸውን በተለያዩ ድጋፎች የገለጹት የኮልፌ ቀራኒዮ ክፍለ ከተማ ነዋሪዎች ሁሉም የህብረተሰብ ክፍል ከመከላከያ ጎን በመቆም ለሀገር ሉዓላዊነት የድርሻውን ሊወጣ ይገባል ብለዋል። አሁን በግል አቅምን ባገናዘበ መልኩ ድጋፍ አድርግ ያለው ይሄ ቀጣይነት ይኖረዋል እያልኩ ነው። እኛም በሚፈለገው መልኩ በሰራዊቱ ውስጥ ቀጥተኛ የሆነ አስተዋጽኦ ለማድረግ ለጊዜው ባለ አቅም የተወሰነ የገንዘብ ድጋፍን ያደረግኩት እስከዚህ ከፍተኛ አይደለም፣ ግን ይሄ ገና የመጀመሪያ ነው። ወደፊትም እየጨመረ እያደገ የሚሄድ ነው የሚሆነው። ወጣቱም፣ አዛውንቱም፣ ሁሉም ባለሀብቱም፣ የተለያየ የህብረተሰብ ክፍልም ይህን የጀመረውን ነገር አላለም አጠናክሮ ነው መቀጠል ያለበት። የአንድ ሰሞን ድርጊት መሆን የለበትም። በዚሁ ቢልድ እየተደረገ መሄድ አለበት። በብር እና በጥራጥሬ በምግብ አስተዋጽኦ አድርጋለሁ። መከላከያ ያደረገውን ስራ አገር የማዳን ሙሉ ኢትዮጵያን የማዳን ስራ እየሰራ ስለሆነ ገንዘብ ከመደገፍ እስከ ራሱን ማዝመት ገንዘብ ያለው በገንዘቡ ጉልበት ያለው በጉልበቱ ለሀገሩ ከመከላከያ ጎን ሁሉም ዘብ እንዲቆም። በአዲስ አበባ ከተማ በሁለተኛው ዙር ለመከላከያ ሰራዊቱ ድጋፍ በተደረገ ንቅናቄ ከ1.1 ቢሊዮን ብር በላይ የሚገመት ሀብት በገንዘብና በአይነት መሰብሰቡን የከተማ አስተዳደሩ መረጃ ያመላክታል።